ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ አዲስ መንገድ ነው። በዛሬው የአዲስ መንገድ ዝግጅታችን ለየት ያለ እንግዳዎችን ይዘንላችሁ ቀርበናል። 3 እንግዳዎችን ነው ይዘንላችሁ የቀረብነው። የምንወያየው በኢትዮጵያ ውስጥ ሰፊውን ክልል በሰፊው የኢትዮጵያ ክልል ላይ የሚኖረውና በርካታ ቢያንስ ከ20% በላይ የኢትዮጵያን ሕዝብ ቁጥር የሚሸፍነውን የአርብቶ አደሩን የኑሮ ሁኔታ ነው። በዚህ አርዕስት ላይ ለመወያየት 3 እንግዳዎችን ይዘንላችሁ ቀርበናል። እንግዶቻችን ራሳቸውን በማስተዋወቅ ይጀምራሉ። የመጀመሪያው እንግዳዬ ሙሳ አደም ባላለሁኝ። እኔም አብዲ አብዱላሂ ባላለሁ። እኔም መልችሎጀ ባላለሁ። ብዙ ጊዜ ኦሮሚያ አርብቶ አደር ልማት ኮሚሽን ውስጥ ለብዙ ዓመት ሰርቻለሁ። በአሁኑ ጊዜ ደግሞ በዩኒቨርሲቲ ትምህርት ላይ እገኛለሁ ማለት ነው። በጣም አመሰግናለሁ እንግዶቼ። አቶ ሙሳ አደም ዛሬ ጥሪያችንን አክብራችሁ፣ አቶ አብዲ ዴሬ እንዲሁም አቶ መልቻ ፕራይም ሚዲያ ያደረገላችሁን ጥሪ አክብራችሁ በአርብቶ አደሩ ኑሮ ላይ ለመወያየት ስቱዲያችን ስለተገኛችሁ በጣም አመሰግናለሁ። አቶ ሙሳ አደም በበርካታ የፖለቲካ መድረኮች በህዝብ ትታወቃለህ። የዛሬው አርዕስታችን ፖለቲካ አይደለም፣ የአርብቶ አደሩን የኑሮ ሁኔታ ነው እና ከአንተ ልጀምር አቶ ሙሳ። የኢትዮጵያ አርብቶ አደሮች ምን ውስጥ ነው ያሉት? በጣም አመሰግናለሁ ጀውሃር። እንግዲህ ስለዚህ ጉዳይ ስናወራ አይ ቲንክ ኮንሰፕቶቹን ጽንሰ ሀሳቦቹን ትንሽ ማብራራት የሚያስፈልግ ይመስለኛል። አሁን በዚህ በምናወራው ዋና ነገር እንደ ኮንሰፕት እንደ ጽንሰ ሀሳብ ሊገለጹ የሚችሉ 3 ነገሮች ይታዩኛል። አንደኛው ራሱ አርብቶ አደርነት ሲባል ምን ማለት ነው? ሁለተኛ አርብቶ አደሮች ማን ናቸው ነው? ሶስተኛ የአርብቶ አደሮች የህይወት ዘይቤ ከሌሎች በምን ይለያል የሚሉ 3 መሰረታዊ ነገሮችን ማንሳት ፈልጋለሁኝ። አርብቶ አደርነትን በተመለከተ ስለ አርብቶ አደር ሲነሳ ብዙ ሰዎች ያላቸው ግንዛቤ የሆኑ ግለሰቦች ከብት ወይ ግመል ወይ ፍየል የሚጠብቁ ከዛ ጧት ወጥቶ ማታ ወደ ቤት ካላቸው የሚመለሱ ሰዎች ተደርጎ የሚታሰበው እና አርብቶ አደርነት ግን ከዚህ የሰፋ ነው። አርብቶ አደርነት ወይንም ፓስቸራሊዝም ብለን የምንጠራው ኮንሴፕት በመሰረታዊነት 3 ዋና ዋና ፒላሮችን ምሰሶዎችን ያካተተ ነው። አንደኛው እና ዋነኛው ራሳቸው አርብቶ አደሮችን የያዘ ነው። በሁለተኛነት ላንድ የምንለው መሬትን ያካተተ ነው። በሶስተኛነት ደግሞ ላይቭ ስቶክ የምንለውን እንስሳውን ያካተተ ነው። እነዚህ 3 አንዱ ያለ ሌላው መቆም የማይችሉ መሰረታዊ የአርብቶ አደርነት መገለጫ ምሰሶዎች ናቸው። ስለዚህ አንድ ሰው አርብቶ አደር ነው ለመባል ወደ ሁለተኛው ይሄድኩ ነው ማለት ነው። አርብቶ አደር ነው ለመባል አንደኛ ሰፊ መሬት ወጥቶ የሚገባበት ፓተርን ኦፍ ሙቭመንት ያለበት የጉዞ ሰንሰለት ያለው ሲዝናሊ ወይንም ወቅታዊ የአጓጓዝና አካሄድ አሰፋፈር መስፈርቶች ያሉት ያው እንደምታወቀው ከአየር ሁኔታውም ጋር ተያይዞ በ4 ሲዝን ነው የኢትዮጵያ እንትን የሚከፈለው። ክረምት አለ፣ በጋ አለ፣ እንደዚህ። ሶ ክረምት ላይ የሚሰፍሩት አሰፋፈር በበጋ ጊዜ ከሚሰፍሩት አሰፋፈር ጋር በጣም የተለያየ ነው። ይሄ ደግሞ ምክንያት አለው። አርብቶ አደር ዝም ብሎ አሁን እንግዲህ ሰው ባለው ግንዛቤ እንዲሁ በዘፈቀደ የሚጓዝ ነው የሚመስላቸው። ግን ፋክቹዋሊ የአርብቶ አደር አካሄድ አንዴ ስትንቀሳቀስ በሽታ ሽሽት ነው። ሌላ ጊዜ ድርቅ ሽሽት ነው። ሌላ ጊዜ ዝናብ ሽሽት ነው።
ይሄ ምንድነው የሚያሳየው? ኢኮሎጂካሊ ደግሞ environmental reservation አለ ውስጡ። ከነጥብ ሀ ተነስተህ ወደ ነጥብ ላይ ሄደህ ወደ ነጥብ ሀመሩሃ ሄደህ ወደ ነጥብ መደርሰህ አራቱንም ሲዝን አዳረስክ ማለት ነው። ተመለሰህ ወደ ነጥብ ሀ ስትመለስ ነጥብ ሀ geologically environmentally recover አርጎ ነው የሚጠብቀ። ሳሩ ይበቅላል፣ ቅጠሉ ይበቅላል፣ አፈሩ ለምልሞ ይጠብቃል። የነበሩ ያን የተከሰተው የነበሩ ጊዜያዊ የሆኑ በሽታዎችና በሽታ አንጭ ተዋሳት ተወግደው ይጠብቁሃል። ስለዚህ እያንዳንዱ የምናደርጋት ሙቭመንት በመክንያት ነው ማለት ነው። ዝም ብለን አርብቶ አደር ለግብር አይመችም፣ ለቆጠራ አይመችም፣ ለእንትን አይመችም። ልትቆጥረን የምትፈልግ አካል ካለ ስንንቀሳቀስ አብረን ልትንቀሳቀስ ግዴታ ነው ማለት ነው። ከ20 አመት በፊት አርብቶ አደርን በሚመለከት ጥያቄ አቅርባችሁ የተወሰነ ያህል ሄዶ ነበር እናንተ ጥያቄ። ከዛም የመነጨ ነው የአርብቶ አደር ቀን እንደ አንድ ማሳያ ተደርጎ በየአመቱ ይከበር ነበር። አሁን አቶ ሙሳ እንዳለው አርብቶ አደርን በሚመለከት እንግዲህ አርብቶ አደር የሆኑ ሪሰርቾችን ሳደርግ ነበር ከመልቼ ጋር ኦልሞስት 20% የኢትዮጵያን ፖፑሌሽን የሚሸፍን ነው። አርብቶ አደር የሰፈረበት መሬት 61% ነው። ከግማሽ በላይ የኢትዮጵያ መሬት የአርብቶ አደሩ መሬት ነው። እሱም ያው አድሚት ያረጉት ነው ባይዘ ለፍ ኢንተርፌ የ61%ቱ። ሁለተኛ ኢትዮጵያ በዓለም ላይ በከብት ብዛት 10ኛ፣ በአፍሪካ 1ኛ። ነገር ግን ከበተለይ ባለፈውም ስናነሳ ነበር ምንም አይነት ፖሊሲም ሆነ ይሄ ነው የሚባል አርብቶ አደሩን ህይወት ሊያሻሽል የሚችል የተዘጋጀ ሰነድ የለም ኢትዮጵያ ውስጥ። ፖሊሲ ሜከርስ የሚጨቃጨቁበት አንድ ነገር አለ። አርብቶ አደር ምናምን ሲባል የጎሳ ስብስብ ብለው ነው የሚጠፉት። የጎሳ ክምችት ክምር አይደለም። ግን ሙሳ ቅድም እንደገለጸው ተፈጥሮና ማህበራዊ መስተጋብሮችን አንድ ላይ አዋህዶ ኑሮን ከዛ ውስጥ አውጥቶ ባህልን አውጥቶ መሰረታዊ ኢንስቲትዩሽኖችን አውጥቶ ህግጋቶችን አውጥቶ የሚኖር ማህበረሰብ ነው። እንዳም ጥሩነቱ ምንድነው? አሁን በሄር በሄረሰብ ምናምን በመትልበት ጊዜ ወደ ጎሳ ነገር ሊወስድ ይችላል፣ ወደ አንድ ቋንቋ ሊወስድ ይችላል። አርብቶ አደር ግን ከዛ ይሰፋ ነው። ያንን ተፈጥሯዊና ማህበራዊ ኑሮውን አንድ ላይ አዋህዶ ከዛ ውስጥ የኑሮ ዘይቤ ወይም ስልተ ምርት እንደ አንድ ራሱን እንደቻለ ስልተ ምርት መቁጠር ይቻላል። ስለዚህ ለኔ ለ25 አመት سنታገልበት የነበረው የመጀመሪያው ነገር ስማችን ይታወቅ ነው፣ እኛ እንታወቅ ነው ኢትዮጵያ ውስጥ። አንዴ ዘላን ይባል ነበር ትልቁ የፖለቲካ ጥያቄ ሲነሳ 60ዎቹ መሬት ለአራሹ ምናምን ሲመጣ ደግሞ አርብቶ አደሮች አልነበሩበትም፣ ለሚያርሰው ሰው ብቻ ነው መሬት። ስለዚህ አሁን 20 ሚሊዮን 25 ሚሊዮን የሚሆኑ የአርብቶ አደር ህዝብ 60% ያግብቷ ቆዳ መሬት ላይ ያለው ከፖለቲካውም ውስጥ አልነበረም፣ ከኢኮኖሚውም ውስጥ አልነበረም እና እውቅና ማላገኘም። ስለዚህ እውቅና እንዲያገኝ ብለን ነበር የአርብቶ አደሩን ቀን ያመጣ ነው። የአርብቶ አደሩን ቀን ለማምጣት ሲያቅተን መጀመሪያ አንድ ሚኒስተር ነበር ከደቡብ ክልል የግብርና ሚኒስተር ነበር፣ እሱ ጋር ተላክን አንድ ቃል አለ እነዚህ ወደዛ ወደዛ የሚቀሳቀሱ ህዝቦች ምን አድርገን ነው እንዴት አድርገን ነው ምናለማው ምንድነው የምትፈልጉት አለ። አረ እነዚህ ሰዎች ታዲያ ኢትዮጵያውያን አይደሉም ወይ የምትል ነገር። ስለዚህ ምን ለማለት ነው የምትፈልጉት? ቆልና አስረዳህ ነው ብለን አንድ ቀንም ጥቻ ያሳያቸዋል አሉ። ከ25 አመት በፊት የሰራናቸው ፒክቶሪያል ስቶሪ አሉ። ይሄ የባንኩን የመሬቱን ግጦሽ የውቅናውን ሁሉንም ነገር እንት የሚያመጡ ያ ቀን ከሶማሌ ከኦሮሞ ክልል ከኦሮሚያ ክልል ከአፋር ከደቡብ ሽማግሌዎች አንድ ላይ መጥተው በቃ አንድ ቀን ይኑረን ራሳችን ያከበር ከዛ በኋላ ራሳችን እኛ እናስተዋውቅ ሚዲያ ጋር ብሎ ያንን ቀን መሰረቱ። ያ ቀን ትርጉሙ ምንድነው? ዋናው ነገር አንደኛው ይውቁና ነገር ነው። ኢህአድግም ያን ጊዜ ይወክል የነበረው አርሶ አደሩን የሚል ነገር ስለሆነ እውቅና እንዲሰጠው ነው የኑሮ መሰረቱ።
ከዛ በኋላ ፖሊሲዎች አመጡና ያድጎችን ፖሊሲ አመጡና ሁሉ ጊዜ የሚሽከረከረው ሰው አንድ ቦታ መስፈር አለበት ካልሰፈረ ሊማት አይደርሰው ከዛን ጊዜ ያገር ሸማግሎች በቀደምም እንዳልኩት የቦርና ሸማግሎች ምን አሉ ጥሩ ነው እኛ እንሰፍራለን እርሻ ማምጦልን ግን የናንተ እርሻ አራት እግር ያለው እርሻ መሆን አለበት እዚህ ጋር ዝናብ ካለለ ዝናብ ፍለጋ መሄድ መቻል የሚችል እርሻ መሆን አለበት እስከ ኬንያ ድረስ ከሶማሊያ ድረስ መሄድ የሚችል እርሻ መሆን አለበት ምክንያቱም እኛ እዚህ ጋር ድርቅ ሲመጣ በሽታ ሲመጣ ጓዛችን ተቀለለን ሁሉም ቦታ እንሄዳለን ይሄንን ኑሮ ለማስተዋወቅ ነበር ሁለተኛው ነገር በፖለቲካውም ሆነ በኢኮኖሚው በማህበራዊ ጉዳይ ላይ አርብቶ አደሩ ስለማይታይ 60 በመቶ ያገሪቷ ቆዳ ሲፋት ማለት 60 በመቶ ያገሪቷ ሀብት ማለት ነው የኛ ሙግት አንዱ እሱ ነበር ጨው ዛ ነው ያለው ነዳጅ ዛ ነው ያለው ወርቅ ዛ ነው ያለው ምናምን ዛ ነው ያለው ይሄ ብቻ ሳይሆን ሊለማ የሚችል በቀላሉ ወንዞቹ በሙሉ ዛ አካባቢ ነው ያሉት መንገዶቹ ዛ ካልተሰሩ 60 በመቶ ከሆነ 60 በመቶ ነው የመንገድ ባጀት ለአርብቶ አደሩ አድርጉ የሚል ነገር ነበር ያ ቀን ራሱ አሁን ቅድም ሙሳ እንዳለው ኢንስቲትዩሽኑ አንዴ ግብርና ሚኒስተር ጋር ይወሰዳል አንዴ እንትን ጋር ይወሰዳል አንዴ ፌደራል አፌርስ አሁን ደግሞ ሰላም ሚኒስተር ስር ነው ያለው እንግዲህ አርብቶ አደሩና ሰላም ሚኒስተርን ብቻ የሚያገናኘው ነገር ከሊማቱ ጋር ግን ኤክስቴንሽን ኤጀንቱ ባለሙያው ሁሉም ያሉት እዛ ናቸው ባጭሩ ምን ደበረ የኛ ጥያቄ ኢትዮጵያ ውስጥ ሁለት መሰረታዊ የሆኑ ስልተምርቶች አሉ አንደኛው የአርብቶ አደርነት ነው ሁለተኛው የአርሶ አደርነት ነው እነዚህ ሁለቱ እኩል እይታ ለምን አይሰጣቸውም? እኩል ኢንቨስትመንት ለምን አይደረግባቸውም? እኩል ይሄኛው ከብት ነው የሚያመርተው ይሄኛው ሰብል ነው የሚያመርተው እና የሰብል ባህሉ ለምን ከአርብቶ አደሩ ባህል ከእንስሳት ባህሉ በላይ ሆነ? የፖለቲካ መሪዎቹ ከሰብል ባህል አካባቢ ሲለመጡ የሰብሉን ማቀንቀን ያርብቶ አደሩን ነገር ደግሞ ወደ መሬት ጥሎ መሄድ ነው እቺን ነበር ጥያቄ ያነሳ ነው በየአመቱ ይከበር ነበር በአሁኑ ጊዜ አሁን የት እንዳለ ማላውቅም ጃንዋሪ ጥር ላይ ኦሮሚያ ውስጥ ነው የሚከበረው ይመስለኛል በሁለት አመት ነው የተደረገው በፊት በየአመቱ ነበር የራሳችን ወጪ አውጥተን ያርብቶ አደርቀን ጃንዋሪ 25 ወይም ጥር 16 17 ነው በየጊዜው የሚውለው አሁን በቀጥለው አመት ወይም በፈረንጆቹ በቀጥለው አመት ወይም በዚህ አመት እንደኛ እንዴት እንደሚከበር ወሬውም ያነሳ ሰውም የለም ይሄ ነው ትልቁ ጥያቄ ጥያቄው ምንድነው ሁለት መሰረታዊ የሆኑ ስልተምርቶች አሉ እነዚህ ሁለት መሰረታዊ ስልተምርቶች እኩል አቴንሽን ያገኙ እኩል ኢንቨስትመንት ያገኙ እኩል የልማት አቅጣጫና ትኩረት ያገኙ የምትለውን ጥያቄ ነበር ሲያነሳ የነበረው በመልች አንተ የአርብቶ አደር ኤክስፐርት ነህ በዛ ላይ ነው እየሰራ ያለው እንደ ነገርከን ከሆነ አርብቶ አደርነት አሁን ቀደም የሚጨምራውን አርብቶ አደርነት ካለው የቆዳ ስፋትና ህዝብ ብዛት በተረፈ አንደኛ ክሮስ ቦርደርም ነው ከኢትዮጵያ ካሉ አገሮች ጋር ሁሉ ግንኙነት አለ ሁለተኛ ኢትዮጵያ ውስጥ ራሱ ሁሉንም ክልል ነው የሚነካካው ከአፋር ብትነሳ ሶማሊያ ኦሮሚያን ደቡብን እስከ ጋምቤላ ቤንሻንጉል ይሄን ሁሉ በተለይ የጠረፍ አካባቢውን የሚይዝ ነውና የገበያ ሁኔታ የጤና ሁኔታ የአርብቶ አደሩ ባህል ይሄንን ሁሉ በሚመለከት ምን ላይ ነው ያለው እንዴ ምን ይጣበቃል ምን ለውጥ አለ ያርብቶ አደሩ በየጊዜው አሁን በግብርና ስናነሳው ለምሳሌ አርሶ አደሩ ከበበሬ ከሚያርስ ይልቅ በትራክተር እንዲያርስ መንግስት አሁን ብዙ የግብርና መካናይዜሽኖችን ብዙ ሲወራን ሰማለን ፋብሪካን በሚመለከት ኢንዱስትሪያል ፓርክ እየተባለ ብዙ ሲወራን ሰማለን አርብቶ አደሩን በሚመለከት ምንድነው ይሄንን ያርብቶ አደሩን የኢኮኖሚ ሁኔታ ለማዘመን እየተሰራ ያለ ነገር ምንድነው እንግዲህ አርብቶ አደርነትን በሚናነሳበት ጊዜ ያው ቀድሞ ወንድሞች እንዳነሱት በዋናነት የኑሮ ኑሯቸው በእንስሳት እርባታ ላይ
ለዋናነት የተመሰረተ ህብረተሰብ ክፍል ነው። በአብዛኛው በሀገራችን ዝቅተኛና ቆላማ አካባቢዎች ማለትም በአፋር፣ በኦሮሚያ፣ በደቡብ እና በቤንሻንጉል የሚኖር ህዝብ ነው። በፊትም እንዳነሳሁት አብዛኛውን የሀገሪቱን የቆዳ ስፋት በሚሸፍን መሬት ላይ የሚኖር ህዝብ ነው። ኦልሞስት ከ60% ስፋት ያለው መሬት በላይ የሚኖር ህዝብ ነው። ከኢኮኖሚ ጋር ተያይዞ ኢኮኖሚያዊ ጥቅምታውን በሚናይበት ጊዜ በአርብቶ አደር እጅ ያለው የእንስሳት ቁጥር ኦልሞስት 45%ን ይሸፍናል ተብሎ ይገመታል። ለዚህም ደግሞ የሀገሪቱን የውጭ የኤክስፖርት ንግድ ከ12 እስከ 17% ይሸፍናል ተብሎ የሚጠበቀውን ይይዛል ማለት ነው። የሀገር ውስጥ ምርትን በተመለከተ ኦልሞስት ከ16% በላይ ይይዛል ከአርብቶ አደር አካባቢ የሚገኘው ተብሎ ይጠበቃል። እንግዲህ ይሄንን በሚናይበት ጊዜ ቀላል ግምት የሚሰጠው ኢኮኖሚ አይደለም። በተጨማሪም ደግሞ የአርብቶ አደር አካባቢ በዘይት በማዕድንና ውሃ ሀብቶች ባልተነኩ የቱሪዝም መስህቦችም የበለጸገ አካባቢ ነው። እንግዲህ ብዙውን ጊዜ ይሄ እንዳለ ሆኖ ብዙውን ጊዜ ኦፊሻል የሆኑ አሃዛዊ መረጃዎች እንዳገሪም ይሄንን ግምት ውስጥ ያስገቡ እና ሪፖርት ሲያደርጉም አይታዩ። እንግዲህ ብዙ ክፍተቶች አሉ ማለት ይቻላል። ይሄንን የአርብቶ አደር አካባቢን የኢኮኖሚ እንትን ለማዘመን የሚደረገው ጥረቶችም ነበሩ፣ ግን በፖሊሲ የተደገፉ አይደሉም። ብዙ ጊዜ በፖሊሲ የተደገፉ አይደለም። ፖሊሲዎች ይወጣሉ፣ ግን አብዛኛውን ጊዜ አርብቶ አደር አካባቢን ያለውን የእንስሳ የተፈጥሮ ሀብት እና ኢኮኖሚያዊ ጥቅሜታውን ግምት ውስጥ ያስገቡ አይደሉም። በነገራችን ላይ ፖሊሲ የሚያወጡት የአርብቶ አደሩን የኑሮ ሁኔታ የሚያውቁ የአርብቶ አደሩ አካል ከአርብቶ አደሩ የወጡ ናቸው ወይስ ሌሎች ፖለቲከኞች ናቸው? አቶ ሙሳ እዚህ ላይ በመልቻ የምትለውን በፊት በአሁኑ ጊዜ የተሻለ ሁኔታዎች አሉ። አርብቶ አደር አካባቢ ያሉ አርብቶ አደር አካባቢ የተወለዱ የአርብቶ አደርን ሁኔታ በሚገባ የሚረዱ በክልል እና በፌዴራል ደረጃ ያሉ ሁም አሉ። በፊት ግን በፖሊሲ ደረጃ ተሳታፊነቱ የአሳታፊነት ሁኔታው በጣም የወረደ ነው። ኦኬ አቶ ሙሳ እዚህ ለምን ትላለህ? ሁለተኛ እንደው ዲሞግራፊውን ስናይ የፖለቲካ ውስጥ ተሳትፎ እንዳለው ሰው ይሄ ነገር ዝም ብሎ የአርብቶ አደር ምናምን ነው የኢኮኖሚ ምናምን ብቻ ሳይሆን የፖለቲካ ፖሊሲ የፖለቲካ ውሳኔ የሚጠይቅ ነገር ነው። እዚህ ላይ ጨምረ ማን ነው ይሄ ነገር የሚመለከተው? አይ ቲንክ አሁን በተለይ በዚህ ሰዓት በጣም ክሪቲካል ታይም ላይ ነው ያለ ነው። This is very turning point. So እኔ እስካሁን የነበረው የአርብቶ አደር ኑሮ በጣም ጎስቃላ በራሱ መንገድ ብቻ እንደው የኑሮ ዘይቤው በጣም ሞደርናይዝድ ስለሆነ let me use this word በጣም የዘመነ ስለሆነ ከመንግስት በኩል በተለይ politically imposed የሆኑ የፖሊሲ አቅጣጫዎችን አከባቢያዊ የሆኑ ችግሮችን መቋቋም ችሏል። ይሄን እንድችል ያደረገው ግን የራሱ የ livelihood system ነው።
አኗኗር ዘይቤው ነው። ይሄን ዝም ብዬ አይደለም ማወራው በጥናትም የተደገፈ ተጨባጭ መረጃዎች ስላሉኝ ነው። እኔ ማስተርስ ቴሲስን የጻፍኩት ፓስቸራል ፕሮዳክሽን ላይ ነው። ትልቅ የተከበሩ አማካሪም ነበሩኝ ፕሮፌሰር ጌታቸው ካሳ አሉን ከመንላቸው የፓስቸራሊስት ኤክስፐርት ናቸው። ሴንተር ፎር አፍሪካን ስተዲስ ላይ ነው የሚገኙት። ለምሳሌ በጣም ቀላል ምሳሌ ብናነሳ ይሄ ህይወት የአርብቶ አደሮች ህይወት እንዴት እንዲ ሊደርስ ሰርቫይቭ እንዴት እንዳደረገ አሁን ጎርፍ ተከስቷል። ለምሳሌ አፋር ላይ ሪሰንትሊ ቬሪ ሪሰንትሊ ከአዋሽ መነሻ ጀምሮ እስከ ማለቂያ ዱብቲ እንትን አፋምቦ ሃይቅ ድረስ የአዋሽ ወንዝ አጠቃላይ ፈነዳ፣ ከእንትኑ ወጣ። አሁን መንግስት እና በመንግስት በኩል ያሉ ሰዎች ብዙ ጊዜ አንድም ሰው አልሞተብንም በዚህ ጎርፍና ይሄ ትልቅ ሰክሰስ ነው ብለው ሲቆጥሩ አያቸዋለሁ። ይሄ መንግስት ስራውን ስለሰራ አይደለም ሰው እየተረፈው። ቅድም ሳወራችሁ የነበረው የpattern of movement ስለነበረ ነው። ማህበረሰቡ አብዛኛውን ጊዜ ጎርፍ ክረምት ላይ ውሃ እንዴት እንደሚፈነዳ ይነስም ይብዛም ያውቃል። ስለዚህ ኦሬዲ በጊዜ ሸሽቷል፣ ቦታውን ለቋል። አሁን የተጎዳው አፋር ስትሄዱ አብዛኛው አርሶ አደሩ ነው፣ ሰትልድ የሆነው ነው፣ ሴደንተሪ ላይፍ የሚመራው ማህበረሰብ ነው እንጂ እንስሳ ያለውማ በጊዜ ጠፍቷል። ከፍል አርብቶ አደር ስለሆኑ ከፍል አርሶ አደር ስለሆኑ እርሻና የተወሰኑ እንስሳቶች ያላቸው የአርብቶ አደሩ ማህበረሰብ ነው የተጎዳው። ትልቁ ጥፋት የደረሰው ደግሞ እዛ ነው። ሶ ይሄ ላይቭሊሁድ ራሱ መጀመሪያ እውቅና ሊሰጠው የሚገባ ነገር ነው። ሌላው ብዙ ጊዜ እውቅና የማይሰጣቸው ቅድም መልቻ ሲያነሳ የነበረው የፓስቸራል ፕሮዳክሽን ሲስተሙ የስልተ ምርቱ አብዲ ማንሱ ቶታል በመሰረታዊነት ባሉ መረጃ የኢኮኖሚክ አሶሲሽኑም ባወጣቸው መረጃዎች ፓስቸራሊስት ፎረም የሰራቸው ጥናቶች አሉ። ኢርሊ የሚባለው ድርጅትም የሰራቸው ጥናቶች አሉ። 30 ሚሊዮን የሰራ አድል ይፈጥራል የፓስቸራል ፕሮዳክሽን ሲስተሙ ከማምረቱ ጀምሮ ወተት፣ ቅቤ፣ ስጋ፣ ቆዳ እና ከዛ ጋር ታይዞ ነው ቼኑ አለ አይደል? ሰንሰለቱ ገስቶ የሚሸጠው ቆዳና ሊጦ የሚያመርተው ምን የሚያደርገው ይሄ ሁሉ ታይዞ 30 ሚሊዮን እስከ ሬስቶራንቱ ድረስ 30 ሚሊዮን የሚደርስ የሥራ ዕድል ፈጠራ እንትን አለው ማለት ነው። This is very huge. ትልቅ ፖቴንሻል ነው አይደል? Nutrition wise ደሞ ስንመለከተው ግሎባሊ ወደ 45% nutrition wise contribution allo la global health status malen la alam aqaf ye tena daraja 45% contribute yaregal ya arbuto adderu mahabaraseb siga qedem minna nasacho ke arbuto adderu mahabaraseb yemimatu mirtochna wut mirtutetochin asmelkuto maletno lelaw qedemum sinnesa yenebaro ከፖሊሲ ጋር በተለየ የተያያዘው አርብቶ አደሩ አካባቢ ያለው መሰረታዊ ነገር ምንድነው? ኢምፖዚሽን አለ። አርብቶ አደር መስፈር አለበት የሚል አቋም ነበር እስካሁን በነበረው የመንግስትም አካሄድ። መሰረታዊ ቬሪ ሲምፕል ጥያቄ የአርብቶ አደሩ ማህበረሰብ የሚያነሳው ጥያቄ ምንድነው? እሺ እንስፈር፣ ከዛማ ትዘምናላችሁ፣ ትምርት ቤት ይሰራላችኋል፣ የጤና ኬላዎች ይገነቡላችኋል፣ ከዛ በኋላ ሀብታም ትሆናላችሁ፣ ከመንቀሳቀስ ትድናላችሁ። ይሄ የሆነ የሚጠቀሟት በጣም መጠላት አቃላለች፣ ከከብት ጭራ መከተል ትድናላችሁ ምናምን ይሏል። ማይ ፍሬንድ አንድ የአፋር አርብቶ አደር እኮ አንድ ግመል ወስዶ ገበያ ወስዶ 120 ሺህ ብር ነው የሚሸጣት። አንተ የምትነግረው የሞደርናይዚንግ የማዘመን እንትን ደግሞ ዶሮ አርብተ ሁለት እንቁላል ገበያ ወስደ 15 ብር ሽጠ
አንድ ላይ አይሄድም ራሱ የሀብት የካፒታል መሰረታዊ ኢኮኖሚውን ያገናዘበ አይደለም በጣም የተራራቀ ነው አርብቶ አደር የሚያስበው በመቶ ሺ በመናምን አንድ ግመል አንድ በሬ ወስደ 20 30 50 ሺ ብር ሽጣ መመለስና አራት ፍሬ የቦቆሎ ፍሬ እየጣልክላት መሬት እየጫረች ከዛ እንቁላሏን ጠብቀ እሱም በ15 ይሁን እኔ እንጃ በስንት እንደ እንቁላል እንደምትጠል ዶሮዋ በጣም ሊሚቲንግ ነው የሚገድብ ነው የሰው ነፃነትንም ጭምር የሚገድብ ነው ለዛ ነው very securitizing of pastoralism የሚስተዋለው በኢትዮጵያ ውስጥ እና ማርካኪስም ያነሱት በጣም ትልቁ ነገር አርብቶ አደርም በጣም securitize ማድረግ ጸረ ኢትዮጵያ አድርጎ መሳል ጥበቃና you know በጣም ከአርብቶ አደር ከህይወቱ ጋር ወይም ከአናኗሩ ሂደት ጋር ጦርነት መቅጠም የተጀመረው እንደዛ ነው ፖሊሲ ማን ነው የሚያወጣው ያልከው አንደኛ ፖሊሲ የለም ያወጣም የለም ቀድሞ ማንስቻለሁ ፓስቸራል ፖሊሲ እስካሁን አልተሰራም አሁን ነው ባለፈው እየተሞከረ ያለው ስትራቴጂዎች ነበሩ ለምሳሌ የአግሪካልቸራል ስትራቴጂ አለ እዛ ውስጥ አንድ ነጥብ አለች እሷ ምንድነው የምትለው ነጥቧ ላይቭ ስቶክ ዴቨሎፕመንት ስትራቴጂ የእንስሳ ሀብት ልማት ስትራቴጂ ነች እዛ ውስጥ እንደ አንድ እንትን የተገለጸችው ያቺ ደግሞ ትኩረት የምታደርገው አርብቶ አደርን እንደ አርብቶ አደር ወይም እንደ ኑሮ ዘይቤ በመውሰድ ሳይሆን በጣም ካፒታላይዝ የምታደርገው ላይቭ ስቶክ ዴቨሎፕመንት ነው ከብትን ማደለብ ከዛ ንጹህ ቆዳ ማግኘት የተሻለ ወፈር ያለ ጮማ ያለው ስጋ ማግኘት በጣም ብዙ ሌተር የታለበ ወተት ማግኘት ምናምን እንጂ ሰዎችን ወይንም ይሄንን የህይወት ዘይቤ ተከትለው ከብትን ምንን እንትን የሚያመርቱ ሰዎችን አይደለም ውጤቱ ላይ ነው የሚተኮረው ማለት ነው ይሄ ከconcept of democratic process of production የሚገድብ ነው so እስካሁን ፖሊሲ አልነበረም ግን ውሳኔ ሲያስተላልፉ የነበሩ ሰዎች በአርብቶ አደርነት ሳይሆን በአርሶ አደርነት ሜንታሊቲ የተሸበቡ ሆነው ሲገኙ መሰረታዊ የሚቀርብላቸው ጥያቄ የነበረው ላለፉት 2000 3000 ዘመናት ሲያርሱ የነበሩ ሰዎች የህይወት ኑሯቸው አርብቶ ሲያድሩ ከነበሩ ሰዎች ምን የተለየ አገኙ? ምን የተሻለ ነገር አለ? የተሻለ ኒትሪሽን ዋይዝ not only production ብቻ አይደለም nutrition wise አከባቢውን ያርብቶ አደሩን አከባቢ ማልማት ስታስብ አርብቶ አደሩን አስበ በራሱ እንዲለማ በራሱ እንዲለማ አለባበሱን ቀይ ነው የምለብሰው ብዙ ጊዜ አርብቶ አደር አሁን የማሳይን ማየት ይችላል ዌስት አፍሪካን ሄደህ ማየት ይችላል እያንዳንዱ እንትን ላይ የቀይ ልብስ ምልክቶች አብዛኛው ጊዜ ይስተዋላል ሚኒንግ አለ ምናልባት በኋላ አብራራለሁ አሁን ጊዜ እንዳልወስድ የሆነ ዜና ላይ ነው ሰማሁት በጅቡቲ ትልቅ የላይቭ ስቶክ የቀንድ ከብት ፓርክ አይነት ነገር አዘጋጅተው እነሱ ያን ያህል የቀንድ ከብት የላቸውም ግን ከዚህ የሚመጣው እንትን ይያሉ ነው ዘለ ጨምራለ መልች ይሄንንም ጨምረ ዋና ዋና የአርብቶ አደር ችግሮች ምንድናቸው ብዙን ቆይተንባቸዋል አንደኛ ባሁን ጊዜ ዲሞግራፊክ ትሬንዱን በሚናይበት ጊዜ አርብቶ አደር አካባቢ የህዝብ ቁጥር በጣም እየጨመረ ነው። በዛው ልክ የላይቭ ስቶክ ቁጥርም እየጨመረ ነው። ከዚህ ጋር ተያይዘው ለሪሶርስ ያለው ፍላጎትም በዚህ ቁጥር እየጨመረ ነው። ከዚህ የተነሳ በሰፊው ያካባቢ መራቆት ይማል ለምሳሌ የተፈጠሮ የግጦሽ መረት መራቆት እና መመናመን ከዚህ ጋር ተያይዘው የእንስሳ ምርትና ምርታማነት መቀነስ እና ተመልሶም በህብረተሰቡ ላይ የምግብ ዋስትና ችግር የሚያመጡ ችግሮች በሰፊ ይታያሉ ሌላው ደግሞ ከአየር ንብረት ለውጥ ጋር ተያይዞ ብዙ ችግሮች ይታያሉ።
በተለይ አካባቢው ቆላማ ከመሆኑ የተነሳ እንደ ዓለም እንደ አፍሪካ እንደ ሀገራችንም በዋናነት የምትጠቃው የአርብቶ አደር አካባቢ ነው። ሶስተኛ ደግሞ ከተማዎች እድገት ጋር ተያይዘው አርባናይዜሽን ጋር ተያይዘው ያሉ ችግሮችም አሉ። ለምሳሌ ከአርብቶ አደር አካባቢ አርብቶ አደር አካባቢ አሁን ጊዜ እንደ አዲስ እየተቋቋሙ ያሉ ከተሞች አሉ። ስለዚህ ከዚህ ካርባናይዜሽን ጋር አርብቶ አደርን እንዴት ማስከድ እንችላለን የሚለው ራሱን የቻለ አንድ ቻሌንጅ ነው። በአርብቶ አደር ደረጃ አርብቶ አደር በሚኒስተር ጽፈት ቤት ደረጃ የለም ኢትዮጵያ ውስጥ ያለ መኖር አይደለም። አሁን ከማይመለከተው ከሌላ ከሌሎች ጋር ነው አንድ ላይ ወይ ከግብርና ሲባል አርብቶ አደር እስከተባለ ድረስ የተለያየ ነው ማለት ነው። አንድም ነው የተለያየ ነው። ይሄንንም በሚመለከት ምን ተደርጎ ነበር ካሁን በፊት አዲሱም የሚባለው ፖሊሲ ይሄን ያጠቃልላል? እሱ ላይ ትንሽ ላንሳና አሁን ለምሳሌ ብዙ የተመካከሩ ነገሮች አሉ። የፌደራል ጉዳዮች ሚኒስተር በነበረ ጊዜ የተመከረ ፖሊሲም አለ። በአሁኑ ጊዜ በሚኒስትሪ ኦፍ ፒስ የተዘጋጀ ፖሊሲም አለ። ግን ሲታየው አንዴ የፌደራል ጉዳዮች ሚኒስተር ይዛል፣ ሌላ ጊዜ ደግሞ ሚኒስትሪ ኦፍ ፒስ ይዛል። ጎቱ ሚኒስትሪ ኦፍ አግሪካልቸር ኤክስቴንሽኑ ያለው እዛ ነው፣ ባለሙያ ያለው እዛ ነው፣ ቴክኖሎጂ ያለው እዛ ነው። የአርብቶ አደር ጉዳይ ግን የተያዘው በሌላ ሚኒስትሪ ነው። በጣም ተበታትኖ ነው ያለው። እስካሁን ድረስ አልተሰባሰበም። ራሱን የቻለ አንድ ግልጽ ፖሊሲ ያልወጣለት ሴክተር ነው ማለት ይቻላል። ራሱን የቻለ ተቋምም የለውም ማለት ይቻላል። ራሱን የቻለ ተቋምም የለውም። በነገራችን ላይ የአርብቶ አደርነትና ሚኒስትሪ ኦፍ ፒስ ምንድን ነው የሚያገናኘው? ሙሳ እንግዲህ ከእህቴ ሙፈሪሃት ጋር ልታጣላኝ ነው። ሴኩሪታይዜሽን ኦፍ ፓስቹራሊዝም ሜንታሊቲው በተወሰነ መልኩ አሁንም እንደቀጠለ ነው እኔ የማስተውለው። ይሄንን ስለ አሁን እንደምታውቁት የሰላም ሚኒስተር ተጠሪ ተቋማትን በደንብ እናቃቸዋለን ሁላችንም። ኢንተለጀንሱ የመራብ ደህንነቱ የመከላከያ ማነው ፖሊስ ምናምን በጣም ኦልሞስት ኦል ኦፍ them ከጸጥታ ጋር የተያያዙ ተቋማቶች ናቸው። ግን የሰላም ሚኒስተር ጋር እኔ እንደሚመስለኝ የሰላም ሚኒስተር ጋር ይሄ ጉዳይ የቀረው ሚኒስትሩ የፌደራል ጉዳዮች ሚኒስተር ነበር ድሮ ሲቀየር ይሄኛው ሴክተር እንዳልነው ምንም ኮንሰፕት ማን ነው ሜንታል ፕሪፓሬሽን ስለሌለ ሪሊቫንሱም ዳት ማች ዩ ኖ አስፈላጊነቱም ብዙም ትኩረት ያልተሰጠው ሆኖ ስለነበረ ባለበት ይቆይ የሚል ነገር ነው እንጂ በደንብ የታየ ጉዳይ አይመስለኝም። ይሄንን በጣም በተለያዩ መድረኮች አንስቻለሁ። የአርብቶ አደር ልማት ሚኒስተር ይቋቋም የሚል እኔ አሁንም የኔ አቋም ነው ይሄ በግልጽ። እንደዛ እውቅና ስትሰጥ አስፈላጊውን ቀደም አብዲ ሲያነሳ የነበራቸውን የኢንቨስትመንት ኦፖርቹኒቲዎች በራሳቸው ጊዜ ይመጣሉ። ምክንያቱም ካልኩሌሽኑ ይቀየራል። በሄክታር የምትለካውን በወተት ኦር በሆነ እንትን ትለካዋለህ ማለት ነው። ይሄ መሰረታዊ ነው። የሩዋንዳን ተሞክሮ፣ የዩጋንዳን ተሞክሮ፣ የቦትስዋናን ተሞክሮ መውሰድ ይቻላል። ከፕሮዳክሽን ሲስተሙ ጋር የተያያዘ ማለት ነው። ፖሊሲውን በተመለከተ ፖሊሲ ዴቨሎፕመንት ፕሮሰሱ ላይ ራሱ ቦታው ላይ ሆነ አይ ይሄ ትክክል አይደለም ካላልክ ስቲል ዴር ኢዝ አ ዲፊሲት ኦፍ ዩ ኖ ኢንክሉዥን ማለት ነው። የሚሰራልህ ሌላ ነው፣
የሚተገበረው ወይ አትሊስት ሊተገበር የሚፈልገው ደግሞ የሚፈልገው በአንተ ላይ ነው ማለት አንድ ላይ አይሄድልም። ይሄ ክፍተት ሁልጊዜ የሚኖረዋል፣ ረጅም ጊዜ የሚፈጅ ይመስለኛል በኢትዮጵያ ፖሊሲ ሜኪንግ ፕሮሰስ ላይ በተለይ ሪጋርዲንግ ዲ ፓስቶራሊስት ኮሚዩኒቲ የአርብቶ አደሩን ማህበረሰብ በተመለከተ እንደዛ ሊሆን ይችላል ብዬ አስባለሁ። ቻሌንጅ ብለህ ባነሳኸው ላይ እንደውም ብጨምርልህ አንዱ በዚህ ሰዓት ማህበረሰቡን እያጋጠመ ያለው አርቲፊሻል ኢኒሚቲ ሆስቲሊቲ ኮንፍሊክት ሰው ሰራሽ የሆነ በተለይ የፖለቲካ አመራሮች የሚፈጥሩት ኮንትሮባንዲስቶች የሚፈጥሩት የውሸት ግጭቶች ናቸው። አፋርና ሶማሌን ማየት ትችላለህ፣ ሶማሌና ኦሮሞን ማየት ትችላለህ፣ ጌዲዮና ጉጂን ማየት ትችላለህ። እነዚህ ነገሮች በሙሉ ማህበረሰቡ ስለተጣላ አይደለም የሚመጡት፣ ሌላ ደላሎችና ነገረኞች እዛ ውስጥ ስለሚንቀሳቀሱ ነው። አንዱ መሰረታዊ ቻሌንጅ እሱ ነው። ሌላው አንድ አዲስ ነገር ብጨምር ደስ የሚለኝ ምንድን ነው፣ ቻሌንጆቹ በጣም ብዙ ስለሆኑ የቬተርነሪ ሜዲሲን እጥረት በራሱ አንድ ትልቅ ቻሌንጅ ነው። ዲዚዝ በተከሰተ ቁጥር ጸጸፍላዮች አሉ፣ የተለያዩ እንትኖች አሉ። ሶ ኢንፍራስትራክቸራል ቻሌንጅስ አሉ፣ የመንገድ የገበያ ትስስር፣ የውሃ፣ የጤና፣ የአርብቶ አደሮቹ የትምህርት ሞባይል ሰርቪስ ፕሮቪዥን በጣም ዜሮ ስለሆነ ይሄ አንድ ትልቅ ቻሌንጅ ነው። አብዲ ዴሪ አሁን ወደ መጨረሻ የነ ነው አርብቶ ሙሳ አንተም እዚህ ላይ ሰብሰጣል ቅድም ስታነስ ከዚህ ሁሉ ችግር በኋላ አርብቶ አደሩን እሴቱን ሳይቀይር ማንነቱን ሳይቀይር ባህላዊ ሙቭመንቱን ሳይቀይር ሁሉ ነገር እንደተጠበቀ ሆኖ ኢንቫይሮንመንቱ እንደተጠበቀ ሆኖ አርብቶ አደሩን እንዴት ማዘመን ይቻላል? በቃ በጣም ጥሩ። የመጀመሪያው ነገር ምንድን ነው መሰለህ? ቱ ዘ ፖይንት። አርብቶ አደርነት ሁልጊዜ ከሚፈጠሩት ሁኔታዎች ጋር ራሱን እየቀየረ አዳፕት እያደረገ የሚሄድ ስልተ ምርት ነው። ጥሩ ምሳሌዎች አሉ። የሞባይል አጠቃቀምን እዚህ ላይ ሞባይል አንድ ሁለት ነገር ልጨምርልህ። ባንኪንግ ሲስተም መጣበታለሁ። ብድር አሰጣጥ አለ። ኤግዛክት ይህንን ሁሉ ጨምር። አሁን የአርብቶ አደሩ ትልቁ አንዱ ትልቅ ትሬንድ ኢመርጂንግ ትሬንዶች አሉ። ህዝቡ ራሱ ፒክ አድርጎ ለኑሮ ይመቸኛል ብሎ የሚወስዳቸው ትሬንዶች አሉ። ከነዚህ ትሬንዶች አንዱ ከተማዎችን እየመሰረተ ነው። ስለዚህ አርብቶ አደር ልማት፣ አርብቶ አደር ኑሮ ሲባል ከአሁን በኋላ ከከተማም ነጥሎ ማየት እና የገጠር ልማት ነው ብቻ ብሎ ማየት ስለማይቻል አገሪቷ ላይ ፖሊሲ የሚነድፉ ሰዎች አርብቶ አደር የከተማ ልማትም ጭምር የአርብቶ አደር በልዩ ሁኔታ የአርብቶ አደር ከተሞች ልማትም በልዩ ሁኔታ መታየት አለበት ነው አንደኛው ትልቁ ነገር እዚያ ጋር። ሁለተኛው የመሬት ጥያቄ ቅድም ነው ያነሳ ነው። ፋብሪካው መሬቱ ላይ የሚተከል ከሆነ፣ ሸንኮራው መሬቱ ላይ የሚሆን ከሆነ ለምን በዛ መሬቱ የፋብሪካው ሼር ሆልደር አይሆንም? ለምን የሆነች ኮምፐንሴሽን ተሰጠ ሂድ ተብሎ ለምን ይነገራል? ይሄ ትልቅ ጠንቅ ነው ለዚህ ሀገር። ምክንያቱም ፋብሪካውም አይሰራም፣ ምክንያቱም ህዝቡ ስቴክ የለኝም ይላል። ከድሮ ሲዋረድ የመጣውን ባህሉን መሬቱን ሪሶርሱን አጥቶ ተፈናቅሎ ነው የሚሄደው። ግን የፋብሪካው ባለቤት መሆን ይችላል። ለምንድን ነው የሚሆነው? መሬቱ ይታሰብና እንደ ሀብት አሴት የፋብሪካው ባለቤት እዛ ውስጥ ተገብቶለት ይሄኛው ሞተር ሲያመጣ ይሄኛው እውቀት ሲያመጣ ይሄኛው ብር ሲያመጣ እሱ መሬቱን አምጥቷል። በመሬቱ ራሱ ሼል ሆርደር ሆኖ የፋብሪካው ባለቤት ይሁን ነው። ትልቅ ልማቶች እዛ አካባቢ እየመጡ ስለሆነ ማለት ነው። ሌላኛው ትልቁ ደግሞ በዚች ሀገር ያልተሞከረ ነገር አለ። መንገዶችን ካየን ሴንተር አዲስ አበባ ነች። ከዚህ ወደ ጠረፍ ነው መንገዶች በሙሉ የሚሄዱት። ካሁን በኋላ ለውጡ ማሰብ ያለበት ልማት ከመሃል ወደ ጠረፍ ብቻ ሳይሆን ከጠረፍ ወደ ልማት ወደ መሃልም መምጣት አለበት። ማን ነው ይሄን ቲዮሪ ያስቀመጠው? የጎንዮሽም ኤግዛክትሊ ከጅጅጋ ሞያሌ ኖ እንደዛም ነው። እሱም ብቻ አይደለም መንገድ ትሰራለ። ለምሳሌ መንገድ አዲስ መንገድ የምትሰራ ከሆነ ከአዲስ አበባ ጀምረ እየተከተልክ ብቻ ከመትል ለምን ከጠረፍ ጋር ሄደህ መንገዱን ወደ ውስጥ አትሰራው? ማን ነው የሚከለክልህ? ያ እምነትን ያመጣል። ኦ ልማቱም እኔ 10 ዓመት የሚሆን ከሆነ ጠረፍ ጋር የሚደርስ ያ መንገድ፣ ከዛ ስትጀምር ግን ተስፋ ይሰንቃል። ህዝቡ በቃ እኔም አለሁበት ይችን አገር ይላል። ስለዚህ ልማትን ከመሃል
ብቻ ሳይሆን ከጠረፍ ወደ መሃል መሰራት አለበት። ሁለት ነጥቦች አሉኝና ላንሳ። በጣም ኢምፖርታንት ስለሆኑ የኢንስቲትዩሽን ነገር መልቻ በጣም ጥሩ አድርጎ ገልጾታል። አሁንም የምንለው ግመልና ጤፍን አንድ ላይ ጨፍልቆ ያዘ ሚኒስትሪ አርብቶ አደሩ ሊያገለግል አይችልም። አንድ ሚኒስትር የሚሰራው ኢኮኖሚክ ሲግኒፊካንሱ የኢኮኖሚክ ሲፋቱ ታይቶ ነው የሚባለው። አሃ ይሄን አንድ ላይ ይዘን ከምንሄድ አንድ ላይ ለምንድን ነው ገቢዎችና እንትን አሁን የተነጠለው? ገቢዎች ሚኒስተርና የገንዘብ ሚኒስተር የምናምን ሚኒስተር በፊት የወጣቶችና የምናምን ሲግኒፊካንሱ ሲታይ ይገነጠላል። ስለዚህ የኢንሲ ኢቭን ያርብቶ አደሩን ካም ባይባል ሙሳ ያርብቶ አደሩን ይቀበላለው። ግን የኢንሲሳት ሀብት ልማት ተብሎ አርብቶ አደሩን በዋናነት እዛች ውስጥ አቅፎ በኢንሲሳትና በአርብቶ አደር ልማት ላይ የሚሰራ ሚኒስትሪ ለብቻ መቆም አለበት። ጤፍንና ግመልናን ላጨፋልቀ እንዴት አድርገህ ነው ሰብሉን ለብቻ ግመሉንም ለብቻ እንዴት ነው ፕሮሞት የምታደርገው? ይሄ ኢንስቲትዩሽን እንደሌለውና ያ ኢንስቲትዩሽን መመስረት እንዳለበት ነው። ሌላ አገሮች ላይ ሱዳንን ስናየው የላይፍ ስቶክ ዴቨሎፕመንት ባንክ አለ። ኢማጂን እንግዲህ የላይፍ ስቶክ ዴቨሎፕመንት ባንክ ምን ያህል ሲግኒፊካንት እንደሆነ እንትን ለማድረግ ማለት ነው። የመጨረሻው የሚለው ነገር ያስቸገረን እዚህ ሀገር ውስጥ የሰብል ባህል ነው። ደግሞ አለ የሰብል ባህል ነው ያስቸገረን። የሰብል ባህል ትልቁ አስተሳሰቡ አንድ ቦታ መቀመጥ፣ ትልቁ አስተሳሰቡ ስንዴ የምትዘራ ከሆነ ሌላውን ቅጠልና ምናምን ሁሉ አጥፍቶ ስንዴው ብቻ እንዲበቅል የሚያደርግ ነው። የአርብቶ አደር እና የእንስሳት ሲስተሙ ግን የተለያዩ ነገሮች ኢኮሲስተሙ ውስጥ ይኑሩ፣ ይህን ቅጠል ይብላ፣ ነገ ደግሞ ያንን ቅጠል ይብላ የሚል ኮንሰፕት የያዘ ነው። ስለዚህ የሚለው ነገርና የመጨረሻ መቋጫ ምንድን ነው? የባህል የሰብል ባህል ቀደምትነት ያብቃ፣ ይቁም አንልም። ቀደምትነቱ ፕራይመሲው ማለት ነው። እኔ ቀደምትነት እኔ ነኝ እቺ ነገር አንድ ላይ ያልኩት እኔ ነኝ የሚያበላ። አርብቶ አደሩና አርሶ አደሩም ሁለቱም ሞደርናይዝ እንደሆኑ ይፈልጋል። ስለዚህ የሰብል ባህል ቀደምትነት ያብቃና የአርብቶ አደሩ ባህልም ደግሞ ከፍ ይበል ነው። መልሱንም ሴክተር ነው ባይዘ ይሄ የፖቨርቲን የፈጠረው ይሄ የሰብል ባህል ዱዋል ፖቨርቲን የፈጠረው አንደኛ እሱ ላይ መሰረት ያደረገውን የማህበረሰብ ክፍል እንኳን ሰፊሽንትሊ የፉድ ሴኩሪቲ የምግብ ዋስትናን ሊሰጠው አልቻለም። ሁለተኛ የአርብቶ አደር ማህበረሰብ ሊያገኝ ይገባ የነበረውን ትኩረት ነጠቀው። ስለዚህ አሁን በሌላ መንገድ አርብቶ አደሩ ራሱ ለዚህ ለአርሶ አደሩ የሚመጣውን ስንዴ በአንድም በሌላ መልኩ እንዲደርሰው ሆኗል ማለት ነው። መልች አርብቶ አደርን እንዴት ማዘመን ይቻላል የምትጨምረው ነገር ካለና ከዛ ውጪ ደግሞ ኢትዮጵያ ውስጥ አሁን እንደምናየው ኦልሞስት 2 አመት አለፈ የለውጥ እንቅስቃሴ ነው ኢትዮጵያ ውስጥ ያለውና መንግስትም ወደ ምርጫ እየሄደ ነው። በሌላ ሀገር ቢሆን ይሄ ትልቅ አጀንዳ ነው። ምርጫ ሲመጣ እንደዚህ አይነት ቢኮዝ ድምጽ ይፈልጋል። ሶ ለአርብቶ አደሩ እና መንግስት ምንድናቸው? መንግስት ለአርብቶ አደር፣ አርብቶ አደርና መንግስት ምንና ምን ናቸው? አሁን ላይ ይሄን ሁሉ ካወራን በኋላ እንግዲህ ብዙ ጥሩ ነገሮችን ቢኖሩ ብዙ ችግሮችን እያየን ነው። 60% ወደ ሀገሪቱ ነው ቆዳ ሲፋት የሸፈነ ህብረተሰብ ነው አርብቶ አደር። ሉክ ከአፋር፣ ሶማሊያ፣ ኦሮሚያ፣ ደቡብ፣ ቤንሻንጉል ድረስ ይህን ነገር ሀጥር ሆኖለት ያለው የአርብቶ አደር ህብረተሰብ ነው። በአብዛኛው ሎላንድ አካባቢ ኦልሞስት ሙሉ በሙሉ አገሪቷን ከቦ የሚኖረው የአርብቶ አደር ህብረተሰብ ነው። ስለዚህ አርብቶ አደር ለዚህ ሀገር አጥር ነው፣ ዘበኛው ነው ማለት ይቻላል። ሁለተኛ ደግሞ ከኢኮኖሚክ ጠቀሜታ አኳያ በምናይበት ጊዜ አብዛኛው
ኦልሞስት ከ20 ሚሊዮን በላይ የሚሆነውን የህዝብ ኑሮ ያዘ ኢኮኖሚ ነው ያለው። ስለዚህ ፕሮዳክቲቭ የሆነ ኢኮኖሚ ነው። ስለዚህ እንደ መንግስት ለአርቢታደር ምንድነው የሚለውን ደግሞ መጠቀም መቻል አለበት። ይሄን አጋጣሚ ይሄንን ያለውን ሪሶርስ ለሀገሪቱም በሚጠቅም መልኩ ፖሊሲ መውጣት አለበት መደገም አለበት። አብዲዚ ለሚጨምረው ነገር እና ይሄኛው ላይ አመልቻ ያለው ነው ምንድነው መሰለህ ይሄ አርቢታደሩ ህብረተሰብ የዚች አገር በሌላ መልኩ አጥር ነው። በሌላ መልኩ ደግሞ አርብቶ አደር እንዳጠቃላይ አፍሪካም ላይ ፓን አፍሪካኒስት ነው። ይሄ የፌደራሊዝም ኮንሰፕት የአብሮ መኖር የኢንቴግሬሽን ጥያቄ አርብቶ አደር ነው የሚያመጣው። ምችሉ አጥርህን አፍርሰ አርብቶ አደር ላይቭሊሁዱን አፍርሰ ጥሩ ነገር አትጠብቅ። ስለዚህ መንግስት ትኩረት መስጠቱን አንደኛው ነገር የፖለቲካል እንትኑ በጣም ጠቀሜታ አለው። ለምሳሌ ጠቅላይ ሚኒስትራችን ሄዶ አፋር ወይም ሶማሌ ወይም ቦረና ሄዶ ሲንዴውን እንዳየ መሃል ቆሞ ያ ህብረተሰብ ያመረተው እንስሳ ውስጥ እንደሄደ ግመሉ ውስጥ ፍየሉ ውስጥ እንደሚፈልግ ከህዝቡ ጋር ሄሊኮፕተሩን እዛ ቆሞ አይቶ ለሾው ኦፍ ሳይሆን አፕሪሺየት ለማድረግ ይሄንን ህብረተሰብ ምን እንደሚያመርት ይሄ ጤፉን አመረተ አፕሪሺየት ተደረገ ይሄኛው ግመል ያርባውስ አፕሪሺየት መደረግ አለበትም። ሙሳ ይሄ ቀደም የተነሳውንና የማጠቃለያ ሐሳብ እንሰጥን ፈልጋለሁ። ሰሞኑን እንደዚህ የፖለቲካ ዲስከሽን በመናረግበት ጊዜ አንዳንድ ነገሮች ይመጣሉ የሚያስቁ ነገሮችና አንዱ ሰው የተነሳና የዚህ ሀገር ችግር የሚፈታው አማራና ኦሮሞ ትግሬ መናምን ከተስማሙ ነው አለ። ከዛ አንድ ከጠረፍ አከባቢ የመጣ ሌላ ሰው አለና እኛስ ጌታዬ እኛ ዜጋ አይደለንም? የኢትዮጵያ ችግር የኛ ችግር አይደለም? እሺ እናንተስ ተስማማችሁ እንበል እኛ ካልተስማማን ችግር አይደለም ማለት ነው ብሎ በጣም ለዘብ ባለ ግን ደግሞ ፓወርፉል በነበረ መንገድ ጥያቄ አንስቶ ነበር። እንግዲህ በዋናነት ጉዳዩን ፖለቲሳይዝ ማድረግ ስንፈልግ አርብቶ አደሮች በጣም ፓትሪዮት ናቸው። ጌት ኪፐርስ ብቻ ማለት ሳይሆን በጣም ሀገር ወዳድ በሀገራችን ኮንቴክስት ደግሞ ኢትዮጵያ ከመለው ይልቅ በተጨባጭ በተግባር ኢትዮጵያውያን አርብቶ አደሮች ናቸው። በጦርነትም አሳይተውናል በአሰራርም አሳይተውናል። ስለዚህ we are more peaceful ሰው ከመገመተን በላይ ሰላም ወዳዶች አስፈላጊ በሆነበት ጊዜ ደግሞ ፍሮንት ላይነር ነን በሀገራችን ጉዳይ። አቶ አብዲ ዴሬ ሙሳ አደም እንዲሁም መልቺ አዲ በኢትዮጵያ ውስጥ የሚገኙትን የአርብቶ አደር የኑሮ ሁኔታ ለመወያየት ስቱዲዮአችን ፕራይም ሚዲያ አዲስ መንገድ ያደረገላችሁን ጥሪ አክብራችሁ ስቱዲዮአችን ተገኝታችሁ ይሄን የመሰለ ውይይት ከኛ ጋር ስለደረጋችሁ በጣም እናመሰግናለን። ጥያቄያችን አልተጀመረም። ብዙ ጥያቄ አለ። አርብቶ አደሩን በሚመለከት ብዙ ያልተነኩ ጥያቄዎች አሉ። ለወደፊቱ ተመሳሳይ ዝግጅቶችን ወይም ሌላ አይነት ዝግጅቶችን አዘጋጅተን በሰፊው እንወያያለን። የተከበራችሁ የፕራይም ሚዲያ ተመልካቾች ለዛሬ ያዘጋጀነው ዝግጅት በዚህ ተጠናቀቀ። ጆዋራ ደምነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።